ክብራትና ኩራን ጤና ይስጥልኝ። የህውቀትና እውነት ሚዲያችን ነው። አውሮፓዊት ሀገር ጣሊያን የወጣችሁ ንጻይ ትምህርት ድል ልናቀርብላችሁ ከዚህ እንደሚከተለው ሰንደናል። አብራችሁን ቆዩ። ሚላን ኢንተርናሽናል ስኮላርሺፕ በ2023 አሁን ላይ ከፍቷል። ይህ ኤክሰለንት ስኮላርሺፕ የሚሰጠው ሚላን ዩኒቨርሲቲ ሁሉ ፊልድ ኦፍ ስተዲ በሚባል ደረጃ የቀረበ ሲሆን በሀገረ ጣሊያን ማስተርስ ዲግሪ ፕሮግራም ለመማር የምትፈልጉ ማመልከት ትችላላችሁ ማለት ነው። ይህ ዩኒቨርሲቲ 155 ኤክሰለንት ስኮላርሺፕ ለኢንተርናሽናል ተማሪዎች ያቀርባል። በዚህም 55 ስኮላርሺፕ ኮምፕሊትሊ ፉሊ ፈንድድ የሚሆኑ ሲሆኑ ቀሪዎቹ 100 ደግሞ ፓርሻሊ ፈንድድ የሚደረጉ ናቸው ብሏል። ሙሉ በሙሉ ፈንድድ education እስከ 6000 ዩሮ እና ሙሉ ለሙሉ የትምህርት ወጪያችሁን የሚሸፍን ሲሆን በተጨማሪ ሁሉንም ወጪያችሁን እሸፍናላችኋለሁ። ሙሉ ለሙሉ ፈንድድ የሚደረገው የ55ቱ ስኮላርሺፕ ላይ ፋይናንሻል ቤኔፊቱ ስንመለከት ደግሞ ከላይ እንደተጠቀሰው 155 ስኮላርሺፕ ማስተርስ ፕሮግራም ላይ ማቅረቡ ከዚህም በውስጥ 55 ሙሉ ለሙሉ ወጪውን ሁሉ ክፍያውን ሁሉ የሚሸፍን ቀሪዎቹ 100 ደግሞ ከፊል የሚሸፍን መሆኑ 23 ፊልድ ኦፍ ስተዲ ላይ ደግሞ ኳሊፋይድ ተማሪዎችን እንደሚያስተምር የገለጸው በተጨማሪ ሁሉም ኮርስ የሚሰጠው በእንግሊዘኛ ቋንቋ መሆኑ ምንም አይነት ስጋት አይገጥማችሁ፣ ምንም አይነት የጣሊያንኛ ቋንቋ አያስፈልገውም ማለት ነው። eligible criteriaውን ስንመለከት ደግሞ international ተማሪዎች በጣሊያን የሚሰጠው scholarship የሚያሟሉት የሚጠበቅባቸውን criteria ብዙ ጊዜ ተመሳሳይ ናቸው። ነገር ግን Milan scholarship criteria ያወጣው ከዚህ እንደሚከተለው ልናቀርብላችሁ ነው። ሁሉም የዓለም ሀገር ተማሪዎች መማር የሚሹ በሙሉ ማመልከት ይችላሉ። ለማስተርስ አመልካቾች የመጀመሪያ ዲግሪ ኖራቸው ይገባል። actual diploma-ውንና transcript-ውንም ሲጠየቁ ማሳየት እንደሚገባቸውም ገልጿል። ይህ አፕሊኬሽን ሰሚት ስታደርጉ አውቶማቲካሊ ኔምድ ማድረግ ይጠበቅባችኋል። ይህን ማድረጋችሁን ልብ ልትሉት ይገባል። አመልካቾች እንግሊዝኛ ቋንቋ ብቃት ማረጋገጫ ሰርተፊኬት ማቅረባቸውን እርግጠኛ መሆን ይኖርባችኋል የሚል አውጥቷል። አመልካቾች ኤክሰለንት አካዳሚክ ሪሰርች ሊኖራቸው ይገባል የሚለው እነዚህ ኤሊጂብል ክራይቴሪያዎች ናቸው። እንዴት አድርጋችሁ ማመልከት እንደምትችሉ ደግሞ ስንገልጽ ማንኛውም ማመልከት አፕሊኬሽን ፕሮሰስ ማድረጉ ኦንላይን ማመልከት ይኖርበታል። የስኮላር ምንም አይነት አፕሊኬሽን ፊ የማይጠይቅ ከመሆኑ በላይ ዩኒቨርሲቲ ዌብሳይት ላይ የምታገኙበት ኢንፎርሜሽን በማንበብ ማመልከት ትችላላችሁ። ለአመልካቾቹ በሙሉ ያው በተጠቀሰው ኢንፎርሜሽኑን አንብባችሁ በደንብ ዲቴይሉን የሚጠይቀውን ኤሊጂብል ክራይቴሪያ የሚጠይቀውን ዶክመንቶች ሁሉንም አሟልታችሁ እንድታመለክቱኛ ማሳሰቢያ እየሰጠን በሙሉ ለምታመለክቱ ሁሉ መልካም እድልን እየተመኘን ስለነበረን ቆይታ ስለምሰጡን ሐሳብ አስተያየት በሙሉ ምስጋናችን ከልብ ነው። ሰላም።